ሰላም ሰላም እንዴት ናችሁ? ዛሬ አንድ አፕሊኬሽን አሳያችኋለሁ። ላይ ባነሩ ላይ ወይ መግቢያው ላይ እንዳያችሁት ገንዘብ ምንሰራበት ነው። እንግዲህ ኮኔክሽን ኢንተርኔት ኮኔክሽን ካላችሁ በስልካችሁ ቤታችሁ ቁጭ ብላችሁ የምትሰሩበትን አሳያችኋለሁ ማለት ነው። እዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እዛም ቀጥል የደወል ምልክቷን በመንካት እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ ይደርሳችኋል ማለት ነው፣ የደወል ምልክቷን ከነካችሁ። ስለዚህ እዚህ ላይ ፕሌይ ስቶር ውስጥ ትገባላችሁ፣ ክሊፕ ክላፕ ብላችሁ ትገባላችሁ። ሶ እዚህ ጋር ኢንስቴል እንላለን። ክሊፕ ክላፕ እንግዲህ ምንድን ነው? እስከዚያ ድረስ ኢንስቴል እስከሚያደርገው ድረስ አንዳንድ ነገር ልበላችሁ። ክሊፕ ክላፕ ቪዲዮዎችን በማየት ነው። የተለያዩ አዝናኝ ቪዲዮዎችን በጣም ፈን የሆኑ ቪዲዮዎችን እያየን በዚያው ገንዘብ የምንሰራበት እየተዝናናን ገንዘብ የምንሰራበት ልክ እንደ ቲክቶክ ነው። ይሄ ግን ከዛ ለየት የሚያደርገው ገንዘብ እናገኝበታለን። ቲክቶክ ዘና ያደርገናል፣ ግን ምንም ነገር አናገኝበትም። ይሄ ግን ገንዘብ እንሰራበታለን ማለት ነው። ቪዲዮዎችን እያየን ዘና እያለ የተለያዩ ቴክኖሎጂ የሆኑ ነገሮችን እያየን የምንማርበት ይሆናል። ሌላው ደግሞ ዩቱብ ቻናል ካላችሁ ወደዛ ዩቱብ ላይ የምትለቁትን ወደዚህ ወደ ክሊፕ ክላፕስ ታስገባላችሁ ማለት ነው። ፖስት ታደረጉታላችሁ፣ ቪው እና ሰብስክራይብ ታገኙበታላችሁ ማለት ነው። እሱን እንዴት ነው የምናደርገው የሚለውን በኋላ ስቴፕ በስቴፕ እናያለን። ስለዚህ ኦፕን እንለዋለን። እንደዚህ ኦፕን ስንለው እንደዚህ ነው የሚመጣልን። ስለዚህ በሁለት ነገሮች እንድንገባ ሁለት አማራጭ ይሰጠናል። አንደኛ ኮንቲኒ ዊዝ ጎግል እና ኮንቲኒ ዊዝ ፌስቡክ ይላል። ከሁለት አንዱን ደስ ባላችሁ መግባት ትችላላችሁ። እኔ ግን ሪኮመንድ ማድረጋችሁ በጎግል ብትገቡ ሪኮመንድ አደረጋችኋለሁ። ሶ እኔ በጎግል ነው የምገባው። እናንተ በኋላ የሆነ ኮድ ይጠይቃችኋል። ኮዱን ታች ዲስክሪፕሽን ስር አስቀምጭላችኋለሁ። እሱ ላይ ያለውን ኮዱን ታስገባላችሁ። ያ ማለት እኔ ኮዱን በዚህ ስትገቡ ለእኔ የተወሰነ ነገር ያስብልኛል ማለት ነው። እናንተ ደግሞ የራሱን በእኔ በገባችሁበት የራሳችሁ ኮድ ይሰጣችኋል። ያንን ኮድ ለሌላ ሰው ሸር ስታደረጉ በእናንተ ኮድ ሌላ ሰው ሲገባ ለእናንተ ዶላር ወይም ብር ያስፈልጋችኋል ማለት ነው። ስለዚህ እዚህ ጋር ቀጥታ ኮንቲኒ ዊዝ ጎግል ልበለው እና እሺ፣ ስለዚህ ከዚህ ውስጥ በጎግል ስገባ ያስመርጠኛል። እዚህ የጎግል አካውንት ከዚህ ላይ አራት ጎግል ነው አምስት የጎግል አካውንት አሉ። ከዚህ በአንዱ መርጬ እንድገባ ነው የሚነግረኝ። ስለዚህ በገባለውኝ እናንተም በራሳችሁ ትገባላችሁ ማለት ነው። ከፈለጋችሁ በፌስቡክ ከፈለጋችሁ በጉግል አካውንት መግባት ትችላላችሁ ማለት ነው። ቅድም እንደነገርኳችሁ ኮዱን አታች አስቀምጭላችኋለሁ፣ በሱ መግባት ትችላላችሁ ማለት ነው። እሺ ቀጥታ አሁን ገብቶልኛል ማለት ነው። ስለዚህ ምንድን ነው የምናደርገውን እንግዲህ እዚህ ላይ እንደምታዩት ቪዲዮ ነው። እዚህ ላይ የምታዩት ቪዲዮ አለ። የተለያዩ ነገሮችን እዚህ ላይ ማግኘት ትችላላችሁ። በጣም የሚያስቁ ኦኬ እንደ